በጌታ በኢየሱስ ክርስቶስም ሰላም ላችኋለሁ ወገኖች እግዚአብሔር አምላክ ይባርካችሁ ስለ ሐሰተኛ ነቢያቶች የጀመርነውን ተከታታይ ትምህርት ክፍል 6ን ዛሬ ይዤ መጥቻለሁ ወደዛ ሐሳብ ከመሄደ በፊት ከእግዚአብሔር ቃል አንድ ቦታ አነባለሁ ከማቴዎስ ምዕራፍ 7 ከቁጥር 15 ጀምሮ ያለውን ቃል አንብቤ በቀጥታ ወደዛ ሐሳብ እንሄዳለን ቃሉ እንዲህ ይላል የበግ ለምድ ለብሰው ከመይመጡባቸው በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ከፍሬያቸው ታውቋቸዋላችሁ ከእሾህ ወይን ከኩርንችትስ በለስ ይለቀማልን እንዲሁም መልካም ዛፍ ሁሉ መልካምን ፍሬ ያደርጋል ክፉ ዛፍ ክፉ ፍሬን ያደርጋል መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካምን ፍሬ ማፍራት አይቻለውም መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል ወደ ሳትም ይጣላል ስለዚህም ከፍሬያቸው ታውቋቸዋላችሁ አለ በሰማያት ያለው ያባቴን ፈቃድ የሚያደርግ እንጂ ጌታ ሆይ የሚለኝ ሁሉ ወደ መንግስተ ሰማያት የሚገባ አይደለም በዚያን ቀን ብዙዎች ጌታ ሆይ በስምህ ትንቢት አልተናገርንምን በስምህ አጋንንትን አላወጣንምን በስምህ ብዙ ታምራትን አላደረግንምን ይሉኛል የዚያን ጊዜም ከቶ አላወቅኳችሁም እናንተ አመፀኞች ከእኔ እራቁ ብዬ እመሰክርባችኋለሁ ይላል የእግዚአብሔር ቃል አጠር ያለ ጸሎት እናድርግና ወደ እግዚአብሔር ቃል ወደ ዛሬው ሐሳብ ወደ ክፍል 7 እናልፋለን ጌታ ኢየሱስ ሆይ እናመሰግናለን ስለ እውነተኛና ስለ ታማኝ ቃልህ ክብርና ምስጋና ለአንተ ይገባሃል ጌታ ሆይ ቃልህን እንሰማ ዘንድ ፈቅደሃልና ተባረክ ይህን ቃል ባርክልን ተናጋሪውን ጌታ ሆይ ባርከው የሚሰሙትንም ባርክ ክብር በሰማይና በምድር ለአንተ ብቻ ይገባሃል ጌታ ሆይ በዚህ በቃልህ አንድ የምትሰራው ነፍስ ስላለ ክብር ላንተ ይገባሃል ተመስገን በክርስቶስ ኢየሱስ ስም አሜን ባለፈው ያየነው ከማቴዎስ ምዕራፍ 7 ከቁጥር 15 ጀምሮ ጌታ ኢየሱስ ክርስቶስ ስላስተማረው ስለሐሰተኛ ነቢያት የአገላለጥ ሁኔታ ነበር እንዴት እንደሚገለጡ እነዚህ ሐሰተኛ ነቢያቶች የበግ ለምድ ለብሰው ነው የሚገለጡት ብሎ ጌታ ኢየሱስ ክርስቶስ የተናገረውን ሐሳብ ነበር ያየነው ማለት የበግ ለምድ ለብሶ የመጣ የተገለጠ ነብይ በጣም ከባድ ነው በጣም ዴንጀረስ ነው ብለን ያንን ነበር ያየነው ምክንያቱም ሲታይ ከውጪ በግ ነው መልኩ የበግ ነው የለበሰው ቆዳ የበግ ነው የሚናገረው እንደ በግ ነው የሚጮኸው እንደ በግ ነው ኢየሱስ ክርስቶስ ያለው ውስጡ ግን ንጥቂያን ተሞልቷል ስለዚህ ተጠንቀቁ ብሎ ጌታ ኢየሱስ ክርስቶስ የተናገረውን ሐሳብ ነበር ያየነው አዘ ሴም ታይም ደግሞ ያየነው ነገር ምንድነው ስለ ሐሰተኛ ነቢያቶች ወይንም ስለሚገለጡ ወደፊት ስለሚመጡት ስለ ሐሰተኛ ነቢያቶች ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 7 ላይ ብቻ አልነበረም የተናገረው በተለያዩ ስፍራዎችም ላይ ስለነዚህ ስለ ሐሰተኛ ነቢያቶች በደንብ አርጎ ዘርዝሮ ተናግሮ ነበር ብዬ ነው ያቆምኩት ስለዚህ ወደዛኛው ሐሳብ ዛሬ በቀጥታ አልፋለሁ በማቴዎስ ምዕራፍ 24 ቁጥር 11 ላይ በመጨረሻ ዘመን ጌታ ኢየሱስ ክርስቶስ ዳግም ከመምጣቱ በፊት ስለሚሆኑ ታላላቅ ምልክቶች ሲናገር ከነዚያ ምልክቶች ውስጥ አንዱ የሐሰተኛ ነቢያት መነሳት ወይም መምጣት ነበር ታውቃላችሁ ጌታ ኢየሱስ ክርስቶስ ቁልጭ አድርጎ ከተናገረው ነገር አንዱ በተለይም እንዳልኩት ክርስቶስ ኢየሱስ ከመምጣቱ በፊት ይገለጣሉና ይታያሉ ከተባሉ ታላላቅ ምልክቶች አንዱ የነዚህ የሐሰተኛ ነቢያቶች የበግ ለምድ ለብሰው የሚገለጡ ተኩላዎች ነበሩ እዚህ ላይ ጌታ ኢየሱስ ክርስቶስ ብዙ ሐሰተኛ ነቢያት ይነሳሉ ብሎ ነበር የተናገረው አይደለም እንዴ ጌታ ከመምጣቱ በፊት በመጨረሻ ዘመን ከሚገለጡት ትልልቅ ምልክቶች አንዱ ነው ያልኩት በደንብ ማየት እንችላለን ጌታ ኢየሱስ ክርስቶስ ሲናገር ደግሞ ምንድን ነው ያለው ብዙ ናቸው ነው ያለው እስቲ አንድ ባንድ እየወረድን እየቆጠርን እንይ አንደኛ ብዙ ናቸው ሁለተኛ ሐሰተኞች ናቸው ሶስተኛ ደግሞ ይነሳሉ ማለትም ራሳቸውን ያነሳሉ ወይም በሌላ ኃይል ይነሳሉ ማለቱ ነበር እነዚህ ሐሰተኛ ነቢያቶች የሚነሱት ወይ በጠላት ኃይል ነው ወይ ራሳቸውን ነው የሚያነሱት ወይንም ደግሞ ሰዎች ናቸው የሚያነሷቸው
የሚነሱት በሌላ ፎርስ ነው። በሌላ አነጋገር አሁን በብዛት የፈሉት ነቢያት ራሳቸውንም ያነሱ ባጋንንትም ይነሱ ግን የጌታ መምጫ ምልክቶች እንደሆኑ ይሄንን በደንብ ማወቅና መረዳት ይኖርብናል። ታውቃላችሁ ሐሰተኞች ነቢያትን ስታዩ በእውነት በእግዚአብሔር መንፈስ ሰው ተረድቶ ማለት ነው ተገልጦለት እነዚህ ሐሰተኛ ነቢያት ናቸው ብሎ የተረዳ ሰው ካለ እንወቅ የክርስቶስ መምጫ እንደደረሰና እንደተቃረበ ማወቅ እንችላለን። ምክንያቱም እነሱ ለክርስቶስ መምጣት አንደኛና ዋነኛ ምልክት ስለሆኑ የተጻፈው ይፈጸም ዘንድ ግድ ነው። የተጻፈው ይፈጸም ዘንድ ግድ ነው። ክርስቶስ ከመምጣቱ በፊት እነዚህ ሐሰተኛ ነቢያቶች መነሳታቸው ግድ ነው። አንድ ነገር እንድናስብ ፈልጋለሁ። ሐሰተኛ የሚለውን ቃል መመርመር መቻል አለብን። ሐሰተኛ የሚለው ቃል ትንሽ ፈታ አድርገን እንድናስበው እፈልጋለሁ። ምክንያቱም አንዳንዴ ሐሰት ውሸት ውሸት ሐሰት እያልን በቃ ከልጆችም ጋር እርስ በርሳችንም ስንቀላለድ አይ ዋሸ ሐሰት ምናምን ስለምንል በጣም አቅልለን ልናየው እንችላለን። ግን እስቲ ትንሽ ፈታ አድርገን እንየው። መጽሐፍ ቅዱስ ሐሰተኛ ወይንም ሐሰት የሚለውን ስም የሰጠው ለጨለማው ነው። የጨለማው አንዱና ትልቁ ዋና መገለጫ ስሙ ሐሰት ወይም ሐሰተኛ የሚል ነው። በተለይም ጌታ ኢየሱስ ክርስቶስ ሲገልጠው እርሱ በመጀመሪያ ነፍሰ ገዳይ ነበር ካለ በኋላ እውነት በርሱ ዘንድ ስለሌለ በእውነት አልቆመም ካለ በኋላ ሐሰትን ሲናገር ከራሱ ይናገራል ካለ በኋላ ሐሰተኛ የሐሰትም አባት ነው አለው። መጽሐፍ ቅዱስን ነው እያነበብኩ ያለሁት እየተናገርኩ ያለሁት ጌታ ኢየሱስ ክርስቶስ የተናገረውን ነው። ጨለማው ማን ነው አለ? ሐሰተኛ የሐሰት አባት ነው። እንግዲህ ከዚህ እንደምንመለከተው ውሸትን ወይንም ሐሰትን ስናስብ ይሄንን አብረን እንድናስብ እፈልጋለሁ። ሐሰተኛ ነቢያትን ስናስብ ጌታ ኢየሱስ ክርስቶስ ሐሰተኛ ነቢያቶች ብሎ ሲል አባታቸው ማን እንደሆነ በምን መንፈስ እንደሚሰሩ ይሄንን በደንብ ግልጽ አድርገን ማወቅና ማሰብ ይኖርብናል። ስለዚህ እንጠንቀቅ። የውሸትን መንፈስ የሐሰትን መንፈስ የሚያስገባባቸው አባታቸው ነው የሚለው የእግዚአብሔር ቃል። ስለዚህ በአጠቃላይ ውሸትን ስናስብ፣ ውሸትን ስንናገር፣ ስንዋሽ፣ ሐሰትን ስንለማመድ በአጠቃላይ ራሴንም ጨምሮ ማለት ነው ጥንቃቄ እናድርግ። ሐሰተኛ ነቢያትን ኢየሱስ ክርስቶስ ነጣቂና ቀበሮች ብሎ ሲገልጥ በቀጥታ ከጨለማው ጋር እንዳቆራኛቸው እንዳያያዛቸው መመልከት እንችላለን። በጨለማው የሐሰት መንፈስ እንደሚነሱ ጌታ ኢየሱስ ክርስቶስ በደንብ አድርጎ ነው የተናገረው። ይህንን እናስተውል። የሐሰት አሰራር ማለት ዝም ብሎ ውሸትን መፍጠር ማለት አይደለም። ታውቃላችሁ? የሐሰት መንፈስ ማለት ዝም ብሎ ውሸትን መናገር አይደለም ነው ያልኩት። ዳቦን ከረሜላ፣ ከረሜላውን ወተት ማለት አይደለም። ሱቅ ሄደው ወንዝ ሄድኩ ብሎ መዋሸት ማለት አይደለም። የሐሰት መንፈስ አሰራር ማለት እሱ አይደለም። የእውነትን ቃል ይዞ አጣሞ ማቅረብ ማለት ነው የሐሰት መንፈስ አሰራር። ታውቃላችሁ? ጨለማ አንድ ጊዜ ኢየሱስ ክርስቶስን በማቴዎስ ምዕራፍ 4 ላይ ስንመለከት ሲፈትነው ይዞ የመጣው የእግዚአብሔርን ቃል ነው። ግን የእግዚአብሔርን ቃል አጣሞ ነበር ይዞለት የመጣው። ያለው ምንድን ነበረ? የእግዚአብሔር ልጅ ኮንክ እነዚህን ድንጋዮች እንጀራ እንዲሆኑ በል። የእግዚአብሔርን ቃል አልነበረም እየተናገረ የነበረው። አጣሞ ነው የመጣው። ከጀርባ የነበረው መርዝ ነበር። ክርስቶስ ኢየሱስን ለመጣል ነበር። ባለፈው በአንድ ትምህርት ላይ ተናግሬዋለሁ። ትጠራጠራለህ እግዚአብሔር ልጅ መሆኔን ላሳይ ድንጋዮች ሁሉ ዳቦውን ቢል ኖሮ ኢየሱስ ክርስቶስ ያ ምናልባት የመጣበት የእግዚአብሔር ሐሳብ ይሳካ ይሆን ነበር? ከዚህ የተነሳ እነዚህ ሐሰተኛ ነቢያቶች በዚህ በአውሬ በሐሰተኛ መንፈስ ስለሚሰሩ ሰዎችን ያጠፋሉ፣ ሰዎችን ይንቃሉ።
ታውቃላችሁ ኢየሱስ ክርስቶስ እኮ ያለው ምንድነው ነፍሰ ገዳይ ነው ያለው አጥፊ ነው ያለው መልካምና በጎ ነገር ከሱ የለም ነው ያለው ሐሰተኛ ነቢያቶች የሱን መንፈስ ወስዶ በሱ መንፈስ ሲሰሩ ለበረከት አይሆኑም በረከትን አይደለም የሚያመጡት ለበረከት አይደለም የሚሆኑት ያረገዘ ያስወርዳል ሀብት ያለው ሀብቱን ይበትናል ቤት ያለው ከቤቱ ወጥቶ መንገድ ላይ ይወድቃል አገልግሎት የነበረው አይደለም እንዴ አገልግሎቱን ተነጥቆ እንደማይረባ ሰው ይሆናል ለምን ብለን ስናስብ ከጀርባ የነዳቸው የተሸከሙት መንፈስ ነው ይሄንም የሚያደርገው ታቀላቸው ሐሰተኛ ነቢያቶች የሚያደርጉት ሰው የእውነትን ቃል ሰምቶ የእውነትን መንፈስ ሰምቶ በእርሱ ላይ ጸንቶ እንዳይቆም በሐሰት ትንቢት በማምጣት ታውቃላችሁ ያደናግሩታል ስፍራውንና መሰረቱን ያነቃንቁታል ይገፉታል ገፍተው የሚያደርሱት የት ነው እነሱ እግር ላይ ይጥሉትና ጫማቸውን ያስለሱታል ከፈለገም ሳር ያስገጡታል ከፈለገም እርስ በርስ እንዲዳራ ያደርጉታል ከፈለጉም እነሱ ራሳቸው አብረው ይዳሩታል ይህንን ነው የሚሰሩት የእነሱ የመጨረሻው ታርጌት ማጥፋት ነው አጥፍቶ ማጥፋት ወይንም ጠፍቶ ማጥፋት ከህይወት መንገድ ይነጥቁታል ነው ያልኩት ይህን ነው ያልኳችሁ ከላይ ጥቂት እውነት የምትመስልን ቃል ይዛሉ መጽሐፍ ቅዱስን በራሱ በቂ ነው አንድ ሰው መጽሐፍ ቅዱስን እንደዚህ ይዞ ከሄደ በጣም ትልቅ ነገር ነው ትልቅ መንፈሳዊ ሰው አድርገልን ቆጥረው እንችላለን ትልቅ አገልጋይ አድርገልን ቆጥረው እንችላለን መጽሐፍ ቅዱስ በእጁ ስለያዘ ብቻ ትንሽ እውነት የምትመስልን ቃል ይዛሉ ግን በመርዝ ይለውሱታል እርሱንም ለሰው ያጎርሱታል እንግዲህ መርዝ የበላ ሰው ደግሞ ምን ሊሆን እንደሚችል አስቡ ለዚህ ነው ብዙ አይነት ትርኢትና ድራማ የሚመስል ነገር ሰው መድረክ ላይ ወጥቶ የሚሰራው አይገርምም እንዴ መጽሐፍ ቅዱስ ሲናገር በዮሐንስ ራእይ 1 ላይ ታላቁን የናዝሬቱ ኢየሱስ ክርስቶስን በራእይ ዮሐንስ ባየ ጊዜ እንደ ሞተ ሰው ሆኜ ከእግሩ ስር ወደቅኩ አለ። በነቢያት የሚመጣው መገለጥ ሰውን አነቃንቆ መድረክ ላይ የሚያሰራው ትርኢት በጣም ከባባድ ድራማዎችን ነው የሚያሰራው። ወዮልን ድራማ አስተሪዎቹም ሰሪዎቹም ብዙዎቹም ደግሞ ነቢያቶቹን ለመደገፍ ብለው ነው ድራማና ቲያትር የሚሰሩት። እግዚአብሔር ምህረት ያድርግልን። በተመሳሳይ በማቴዎስ 24:24 ላይ ጌታ ኢየሱስ ስለ ሐሰተኛ ነቢያት ሲናገር እንዲህ አለ፣ ሐሰተኛ ክርስቶሶችና ሐሰተኛ ነቢያቶች ይነሳሉ። መቼ? ክርስቶስ ኢየሱስ ከመምጣቱ አስቀድሞ። ቢቻላቸውስ የተመረጡትን እንኳን እስኪያስተቱ ታላላቅና ድንቅን ያሳያሉ አለ። ትደነቃላችሁ እንዴ ስለ ሐሰተኛ ነቢያት መነሳት? ነብይ ነኝ ቢል ያስደንቃል እንዴ? ሐዋርያ ነኝ ቢል ያስደንቃል እንዴ? ያስደንቃል ወይ? በሆነ ትምህርት ላይ ምናልባት ይሄን ጠቅሼው ሊሆን ይችላል አብረን የምናገለግላቸው አንድ ፓስተር ሲነግረኝ በላቲን አገር ውስጥ ራሳቸውን ኪሩቤል ብለው የሚጠሩ አሉ ብሎ ነገረኝ። አይ ይሄ ምን ያስደንቃል? ራሳቸውን ከእግዚአብሔርም ጋር አወዳድረው የሚናገሩም ሰዎች ሊኖሩ ይችላሉ። እንደ እግዚአብሔር ነን ወይንም እግዚአብሔር ነን፣ እንደ ክርስቶስ ነን ወይንም ክርስቶስ ነን፣ እንደ መንፈስ ቅዱስም ነን የሚሉ ሰዎች ሊኖሩ ይችላሉ ብዬ መለስኩለት። ጌታ ኢየሱስ ክርስቶስ የተናገረው ነገር ግን ስናስብ ሐሰተኛ ክርስቶሶች ይነሳሉ። እኔ ክርስቶስ ነኝ ብሎ ይነሳል። ነብይ ነኝ ብሎ ቢነሳ ታዲያ ምን ያስደንቃል? እኔ እግዚአብሔር ነኝ ብሎ የተነሳ አለ። በአንድ በጎረቤቶቻችን ሀገር በአፍሪካ ነበር፣ እኔ ከሀገር ሳልወጣ ክርስቶስም ከኔ ጋር አለ እናቱም ከኔ ጋር አለች ብሎ የተነሳ አንድ ነብይ ነበር። ስለዚህ ነቢያቶች ቢነሱ በዚህ አያስደንቀንም ልልፈልጌ ነው። በዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ ሲናገር ታላላቅና ድንቅ ምልክቶችን ያደርጋሉ አለ። ታላላቅና ድንቅ ምልክቶች፣ የሰዎችን አፍ የሚያዘጋ ብዙ ሰዎችን የሚስብ ጉድ የሚያስብል ድንቅና ተአምራቶችን ያደርጋሉ ነው የሚለው። በዚህም ደግሞ የሚስተው ያመነው ሰው ነው በብዛት።
ያመኑትን እስኪያስተቱ ድረስ በጣም ይገርማል። ትልልቅ ትክክለኛና እውነተኛ ቤተ ክርስቲያን ውስጥ ተወልዶ ያደገ ሰው ሲያገለግልም የነበረ ሰው ነው ዛሬ ሐሰተኛ ነቢያቶችን እየተከተለ ከነሱ ጀርባ ሆኖ እያጨበጨበ ያለው። አያስገርምም እንዴ? ታዲያ ጌታ ኢየሱስ የሚናገረው ውሸት ነው እንዴ? የሚናገረው እውነት አይደለም እንዴ? ቃሉ ትክክል አይደለም እንዴ? ስንት ዓመት ድኛለሁ ብሎ በእግዚአብሔር ቤት ውስጥ የኖረ የሚያገለግል የነበረ ሰው አንድ ቁጥር አጨብጫቢ የስህተት ትምህርት ተከታይ እነሱ ናቸው። ምን ለምን ድንቅና ታምራት አይተው እንዴት ይላሉ አንዳንድ ሰዎች ይሄ ሰው ትክክለኛ መንፈስ ባይኖረው እንዴት እንደዚህ አይነት ምልክትና ድንቆችን ሊያደርግ ይችላል? ፎር ኤግዛምፕል ለምን ሰዎች ይፈወሳሉ? እንዴት እንደዚህ አይነት የተነበየው ትንቢት በሰው ህይወት ውስጥ ይፈጸማሉ? ይሉና ይጠይቃሉ። ለራሳቸውም አምነው ሰዎችንም በዚህ ቃል ለማሳት ይፈልጋሉ። ጌታ ኢየሱስ ግን ያለው ድንቅና ታምራትን ያደርጋሉ፣ በሽተኛም ይፈውሳል። ለምን አይፈውስም? ለምን አይፈውስም? በዚህ ደግሞ ያመኑት ይስታሉ ነው ያለው። ዛሬ በዚህ ዘመን ነቢይ ወዳለበት ስፍራ ሰው አፉን ከፍቶ ለምን እንደሚሮጥ ታውቃላችሁ? እጅግ የሚያስገርም ታላቅና ድንቅ የሆኑ ምልክቶችን ስለሚያይ ነው። መጽሐፍ ቅዱስን አውጥቶ የሚሰብክና የሚያስተምር ሰው ጋር ማንም አይሄድም። ደረቅ ቤተ ክርስቲያን ይባላል አይደለም? ንጹህ ህዝብ ቁጭ ብሎ ማለት ነው። መጽሐፍ ቅዱስን ከፍቶ ወደሚያስተምርና ወደሚሰብክ ቤተ ክርስቲያን ሰው አይሄድም። ደረቅ ቤተ ክርስቲያን ይባላል። የመንፈስ ቅዱስ እንቅስቃሴ የሌለበት ይባላል። መንፈስ ቅዱስ የማይሰራበት ደርቆ ቤተ ክርስቲያኑን ያደረቀ ፓስተር ይባላል። ያ መጋቢ ቤተ ክርስቲያኑ ደረቅ ይባላል። ወደዛ ሰው አይሄድም። ሰው ወዴት ይሄዳል? ድንቅና ታምራት ወደሚታይበት ቤተ ክርስቲያን ነው የሚሄደው። ቤተ ክርስቲያን ከተባለ ቤተ ክርስቲያን ደግሞ የአማኞች ህብረት ነው የሚለው መጽሐፍ ቅዱስ። የተሰበሰቡትም ሰብሳቢውም የአማኞችና የአማኞች ህብረትም ከተባሉ ትልቅ ነገር ነው። እግዚአብሔር ይወቀው። አስተውሉ። ሰው ልሳት ብሎ ፈልጎ አይደለም ብዙ ጊዜ የሚስተው ከሚወደው ጌታ ከሞተለት ከኢየሱስ ርቆ የሚሄደው ከእግዚአብሔር ቃል መንፈስ እየኮበለለ የሚሄደው ፈልጎ አይደለም። ብዙ ጊዜ ግን ድንቅና ታምራት ስለሚያይ ነው። በሱም ህይወት ውስጥ ድንቅና ታምራት እንዲገለጥ ስለሚፈልግ እኮ ነው። ወዶ እኮ አይደለም። ብዙ ጌታ ኢየሱስ ክርስቶስ በደንብ ቁልጭ አድርጎ ነግሯቸዋል። እነዚህ ሐሰተኛ ክርስቶሶችና ነቢያቶች ድንቅና ምልክት እያደረጉ በስሙ በጣም አማኝ የተባለውን አገልጋይ የተባለውን የእግዚአብሔር ሰው የተባለውን እንኳን እስኪያም በረክኩት ድረስ ትልልቅ ነገሮችን ሊያደርጉ ይችላሉ ነው ያለው። ቀላል አይደለም። በጣም ቀላል አይደለም። ለዚህ ነው ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ እያለ ጌታ ኢየሱስ የተናገረው። ዛሬ እኛ የሚመስለን ትናንትና ወደ ጌታ ቤት የመጡትን በሆያ ዛሬ እኛ የሚመስለን ትናንትና በሆያ ሆዬ ወደ ጌታ ቤት የመጡትን አዳዲስ አማኞች ግልገሎች አስተው የሚሄዱ ነው የሚመስለን ሐሰተኛ ነቢያቶች። ግን አይደለም፣ እንደዛ አይደለም ኢየሱስ ያለው። እኔም ብያለሁ፣ ያየሁትና የማውቀውም ነገር አለ። ብዙ ታላላቅ ሰዎች ስተው አይቻለሁ። በስተት ትምህርት ተነድተው ሄደው አይቻለሁ። የሳቱትንም አንዳንድ ሰዎች ታላላቅ አገልጋይ የተባሉትንም ጅምባሪያቸውንም አሁን ያሉበትንም ፍጻሜያቸውንም ጌታ አሳይቶኛል። በደንብ እንደ ስዕል አይቼዋለሁ። ሲነሱ የተነሱበትን መንፈስ አሁን ያሉበትን መንፈስ ፍጻሜያቸውንም ሳይቀር ያዩዋቸው አንዳንድ ሰዎች አሉ። መናገር አያስፈልግም። ጊዜ ራሱ በጊዜው ይገልጠዋል። ጊዜያዊ ጠፊና አላፊ በሆነ የምትሃትና የአስማት እንዲሁም የጥንቆላ አሰራር በሚመስል ተአምራት ሐሰተኛ ነቢያቶች እየተገለጡ ይሰራሉ ነው ያለው ጌታ ኢየሱስ። በዚያም ታምራቶች ደግሞ አማኞች ይስታሉ፣ ገደል ይገባሉ። ስለዚህ ተጠንቀቁ። የተለያዩ ቁሳቁሶችን በመስጠት ለምሳሌ እንደ ገንዘብ፣ መኪና የመሳሰሉትን ነገሮች በመስጠት ታላላቅ ሰዎችን ሊጥሉ ይችላሉ። ታርጌታቸው ግን አንድ ነገር ነው፣ ከጌታ እጅ መንጠቅ ነው። የቸገረህን ነገር ሊሰጥ ይችላል። ጠንቋይም ያንን ያደርጋል። መኪና ከፈለክ መኪና ሊሰጥ ይችላል።
መኪና ሰጥቶ ግን የሚወስደውን ነገር አጣቀም ቤት ሰጥቶ የሚወስደውን ነገር አጣቀም ይሄንን ነው ሐሰተኛ ነቢያቶች የሚያደርጉት ሰው ያጣውን ነገር በሾርትከት እንዲያገኝ ሊያደርጉት ይችላሉ ከኋላቸው ባለው መንፈስ አስተራር መጨረሻ ላይ ግን የነሱ ትልቁ ታርጌት አንተን ከክርስቶስ ኢየሱስ ነጥሎና ገንጥሎ ማውጣት ነው they don't care የዘላለም ህይወትን አጭብ አደረክ አላደረክ they don't care በእግዚአብሔር ቃል ላይ ጸና አልጸና they don't care as long as የሚፈልጉትን ነገር እስካገኙ ጊዜ ድረስ እግዚአብሔር አምላክ ስሙ ይባረክ በክፍል 7 ተመልሼ በዚህ ርዕስ እመለሳለሁ ጸጋው ይብዛላችሁ